ሰላም እንዴት ናችሁ? ይህ ሚኩ አበሻ YouTube ቻናል ነው። ለቻናላችን አዲስ ሆናችሁ Subscribe ማድረጋችሁን እንዳትረሱ። ዛሬ አዲስ ፕራንክ ይዤ መጥቻለሁ። ሚኩ ነኝ። እንግዲህ ይዤላችሁ መጥቻለሁ ዛይን ሞዴልና ጎበዝ ፎቶግራፈር ናት። ዛሬ አብራኛለች ዛይን። እቺን ቁልፍ ሰጥሻለሁ። ቁልፉን ትይዥና ማለት አሪፍ አርገሽ እንድትሰሚ ራስህ ሰጠኝ ነው። እንግዲህ ስለ ቪዲዮ ያልነገርኳችሁ ዛጋ ቪዲዮ እንድታዩ ስለፈለኩ ነውና ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁን እንዳትረሱ። ወዳጆቼ እኔ ሙሽሮች ፎቶ የተነሱ ቁጭ ሊያረጋቸው እንትልኝ እንዴ ቁጭ ሊያረጋኝ እየሰራ ነው። ይሄ ተንኮለኛ ልጅ ተንኮላን ሰዋል። ኮንግራ እንኳን ደስ አለሽ። አጣፉ ምን ታላችሁ? ምያልኩ አይ ያየ መልስልኝ። ይቅርታ እዚህ እንዳላችሁ ተነግሮኝ ነው የመጣሁት። አንተ እኔን እንኳን ባትኒ እኔን ተወኝሽ ለዋን ደስቶ ልጅ እንኳን ምን ማት እንትናት እ አንነግረኝ እንጂ ቪዲዮ መቅረጽ እንዳታቁ መረጃ ፈልጋለሁ። ምንድን ነው ምንድነው የሚያስቀ? ለማውሽ እየሞከርክ ነው? ዝም በል ታውቀዋለህ። ምንድነው? ምን ልክድ ነው አንተ? አይደል? መልስልኝ እናት። ታይ ዝም በልሽ ነው ታይ። ምን ሆነሽ ነው? አይ ንገሪ። ምን የወለድኩት ልጅ እንደድመት መበላው መስሎክ ነው እንዴ? አባት እኮ ፈልገን ታወኝ። ስነ ስርዓት ስነ ስርዓት ስነ ስርዓት እያናገርኩ ነው። ባሌ ነው። በጓደኞቼ ፊት ተንበርክኮ ቀለበት ያሰረልኝ ባሌ ነው። የግድ ቬሎ መልበስ የለብኝም ባል ሚስት ለመባል። አሃ አንተም እያገዝክለት ነው በእውነት? በልስቲ ወንዶች ድሮም ልማዳችሁ ነው። ምንድን ነው አልገባኝም። አይ ሲስተካከለ አቤት ምን አስመሳይ ነገር በጣም ነው የምታሳፍረው። ይቅርታ መረጃ ማለት ነው ይዤልህ ነው የምመጣው። አንተ 3 አመት ሙሉ በእድሜ ቀልደህ አልተውህም። እሺ እንደዚህ አንላቀቅም። ምን እሺ ነው አልተሳካልኝም። 3 አመት አለች እኮ 3 አመት ከኔ ጋር አራት ነው። አንድ በልተሻለሁ። አዲስ ገቢ ናት ማለት እኮ አለብሽ አንቺ። ታይ ምንም አልመሰለው። አብራን ይመጣችሁ ከአዲስ አበባ? ከኛ ጋር አብራን ነው። ከአዲስ አበባ አብራን ነው። አይ ኩስት ማለት ስለ አንተ መስለኝ። ተሳፍሩልን በጣም ደስ የሚል ነበር። አረ ሲይ ነው
ሰላም ሰላም እንዴት ናችሁ? ይገርማችኋል የፕራንክ ሲያለበት ልጅ ስለሆነ ሚኪ ማለት ነው። ተረዱ ሀበሻ ላቆላም ጠብዬ ነው። ሰርጌዶ እንግዲህ ይሄንን ቪዲዮ ሰርቷል። ሰርገኞቹን ፕራንክ አድርጎ መጥቷልና አይፍረድ ነው። በዚህ በጣም ይገርም የፕሮዳክሽን ሰውን ፕሮዳክሽን አለው ሚኪ ሀበሻ ፕሮዳክሽን ይባላል። ሲኒማቶግራፈር ነው። እና በዚህ አጋጣሚ ሰርግ ምናምን ካላችሁ ብዙዎቻችሁ እንደምትጋቡ እናስባለን። በጣም የሚገርም ስራ ነው የሰራ። ለዚህ አሁን ካሁን ከዚህ በኋላ የምናሳያችሁ ቪዲዮ እሱን ሰርግ ሊሰራ ሄዶ ነው መቼም ሱስ ስለለበት ሱስ አይለቅም እዛው ሊሰራቸው ላቆም ነው ግን ሊሰራቸው ስራ ሊሰራ ሄደበትን ሰርግ ፕራንክ ሰርቷቸዋል። አሁን ደግሞ አጠር ያለች ከሰራት ሰርግ ውስጥ ፕራንክ ሰርቀት ሰርቶት ውስጥ አጠር ያለች ቪዲዮ ሰርቶ በጣም ፖቴንሻል አለው። ሰርጋችሁን ማሰራት የምትፈልጉ ሰዎች መታችሁ ስራው ነው እና ሰርግ ነው ወይ ማስተርግ ይታያል። በዚህ በኩል መፋታት ሲሆንስ በዚህ በኩል ሊላርግ በሁለት በኩል ሁለት እና በቀርም መፋታት ይጀምራል። እሺ ቀጥል። ስለዚህ ቪዲዮን ተመልከቱ። አሁን ወደ ሰርጉ ቪዲዮውን እንወስዳችኋለን። ሰላም
ሙሽሪት ሰላም ምን ተሰማችሁ ብሮ? ዋው እኔ ሁለት አይነት ፊሊንግ ነው የሰማኝ። የሆነ ሳለ የምርን ፈርቲ ነበር እንዴ ይሄ ነገር ነንዲ ምናምን ነገር ቢ እና ሰንሳየር አንተ ደግሞ ፍራንክ እንደምሰራ ታክ ስለነበር ትንሽ እሱ ነገር ሳውራም ነበር አክሲም ፍራንክ ነው ምናምን ነገር ብላ ስለነበር እና ግን ብቻ ተሳክቶላችኋል አንቺ ምን ተሰማሽ? አይ ንገሩኝ ነበር የልጅቷ አክት በጣም ነው የገረመኝ። አይ እኔል በጣም አልደነገጥኩ የምር አው በጣም ያስቀየምከ? አይ ቅርታ እንኳን አነግላችሁ በጣም ያስቀየምከ እናስ እናወራለን ከካሜራ ሆና ይሄ መስል ነበር በጣም ደስ ይለኛል። subscribe